እንዴት አላችሁ ወዳጆች? እንዴት ከርማችሁ? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በዚህ መልኩ መጥቻለሁ አንዳንድ ነገር እንድናገር ብዬ። ከዛ ማስቀደም ግን በድጋሚ ለሙስሊም እህት ወንድሞቼ፣ ለሙስሊም ወዳጆቼ እንኳን ለኢድ አልፈጥር በሰላም አደረሳችሁ፣ እንኳን ጾሙን በሰላም አስፈታችሁ ልንወዳለሁኝ። ከቁጥር ደግሞ ሳያጎለን የከርሞ ሰው ያርገን እግዚአብሔር አምላክ። በመቀጠል እንግዲህ ዛሬ ይዤላችሁ የመጣሁት የድግስ ወቅት እንደመሆኑ መጠን ጾሙም አለቀ፣ ሙስሊሙም የክርስቲያኑም እንግዲህ ከዚህ በኋላ ያው የድግስ ጊዜ ነው አለ። ለዛ ይበጃል ብዬ ያሰብኳቸውን አንዳንድ ነጥቦች ይዤ መጥቻለሁ። በነገራችን ላይ ኢትዮጵያ ብቻ አይደለም በዚህ ሰዓት ላይ ድግስ የሚደገሰው፣ በውጭውም ዓለም ፀሐይዋ ብልጭ ስትል በጋ ሲሆን እንግዲህ ድግስ ይኖራል ማለት ነው። ቀጠሮ የሚያዘው ሁል ጊዜ በዚህ ሰዓት ነው፣ በቃ በጋው ላይ ማለት ነው። ለዛ እንግዲህ አንዳንድ ነጥቦች እናነሳለን፣ ጥቃቅን ነገሮች፣ ነገር ግን ደግሞ ብናደርጋቸው ህይወታችን ላይ ለውጥ የሚያመጡ ነገሮችን ነው ዛሬ እንድናይ የፈለኩት። እንደ ዋና ርዕስ ይዤ የመጣሁት ድግስ ስንጠራ ምን ምን ማድረግ አለብን የሚለውን ነው። እንግዲህ ዛሬ ተጋባዦች ነው ማለት ነው። ስንጋበስ ልናደርጋቸው የሚገቡትን 8 ነጥቦች ይዤ መጥቻለሁ። በዋነኝነት እንግዲህ እንደ ቁጥር አንድ ብዬ ያስቀመጡት ነገር ምንድነው መሰላችሁ? ስንጠራ የፓርቲውን አይነት ማወቅ፣ የድግሱን አይነት ማወቅ ነው ማለት ነው። ምክንያቱም የድግሱን አይነት ማወቃችን ለምናደርገው ነገር ይጠቅመናል። በወረቀት ከሆነ የምንጠራው ብዙ ጊዜ ይጽፋል፣ ቢች ፓርቲ ነው፣ ፑል ፓርቲ ነው፣ በቃ ምን አይነት ድግስ እንደሆነ ይጽፋል። ስለዚህ ምንም አንቸገርም። ነገር ግን ካልጻፈ ስንጠራ በስልክ ሆነ የምንጠራው መጠየቅ መቻል አለብን። የት ነው የሚያርፉት? ቤት ውስጥ ነው? ከቤት ውጭ ነው? ሆቴል ነው? በቃ ማለት በደንብ መጠየቅ መቻል አለብን ማለት ነው። የቤታቸው ውስጥም ቢሆን የት ነው? ምሳም ቢሆን የት? ግቢ ውስጥ ነው? ምክንያቱም ለምንለብሰው ልብስ፣ ለምናደርገው ነገር ድግሱን የመጠነ ነገር እንድናደርግ ይረዳናል ማለት ነው። እንደው አፍረን እንኳን መጠየቅ ካልቻልን ሲነግሩ ከሚነግሩን ነገር መገመት መቻል አለብን። ስለዚህ ጥንቅቅ ብለን ያንን ድግስ የሚመጥን ነገር ለብሰን መሄድ ይኖርብናል ማለት ነው። እንደ ሁለተኛ ያስቀመጥኩት እንደመሰላችሁ ሰዓት ማክበር። ሰዓት የእውነቴን ነው የምላችሁ ማክበር መቻል አለብን። ይህን ስላችሁ እኔ ፍጹም ነኝ ሰዓት አከብራለሁ እያልኳችሁ አይደለም። እኔም በጣም አረፍዳለሁ። ነገር ግን መቼም ቢሆን ሳረፍድ ጥፋተኝነት ያልተሰማኝ ቀን የለም። ሁል ጊዜ በጣም በእንትን ነው የማረፍደው፣ ማለት ከአቅሜ በላይ ከሆነ ብቻ። ለማንኛውም አርፋጅ ነበርኩኝ፣ ግን እላይ ላይ እየሰራው ነው፣ ራሴ ላይ እየሰራው ነው። በማርፈዴ ወይም ይሄ የማርፈድ ነገር የለመደብኝን ነገር ለማስወገድ እምጥር ነኝ። በማርፈዴ ተደስቼ በማርፈዴ ኮርቼ አላቅም። ለምንድን መሰላችሁ እንደዚህ ምላችሁ? አሁን ሀበሻ አርፋጅ መሆኑ በደንብ ይነገራል። በቃ የሀበሻ ቀጠሮ ሁሉ ይባላል አይደለ? ስለዚህ ያንን ነገር ደግሞ መቀየር መቻል አለብን። መቀየር ደግሞ የምንችለው እኔና እናንተ ነን፣ ሌላ ሰው ማንም ከየትም ሊመጣ አይችልም። ያን አለ ሀበሻ። ስለዚህ ማርፈዳችንን እንደውን ተጎናጽፈ ነው እንደ ምንድን ነው እንደ ባህል ነገር አድርገ ነው ማለት ነው ከመውሰድ ይልቅ ማርፈዳችንን ጥፋት መሆኑን አውቀን ምንትን ማለት አለብን፣ ማስቀረት አለብን ብዬ አስባለሁ። እንደውም አንዳንድ ጊዜ ምን ይሏቸዋል መሰላችሁ? የሆነ ግብዣ ካለባችሁ የሀበሻ ቀጠሮ ነው ወይስ ማን የጠራሽ ትባላላችሁ። የሀበሻ ከሆነ ቆይ ማንም አይመጣም አሁን ሰዓቱ ራሱ ደርሶ ማለት ነው። እዛ ብቻሽ ምን ትሰሪያለሽ? ቁጭ በይ ገና ነው ሞቅ ሲል ትሄጃለሽ ነው የሚባላል ማለት ነው። ስለዚህ ያ ነገር አስፈላጊ ነው ብዬ አላስብም። በተቻለ መጠን በሰዓታችን መድረስ አለብን ማለት ነው። ስለ ሰዓት ካወራን አይቀር ከዚሁ ጋር ያይዤ ልነግራችሁ የምፈልገው በመጨረሻው ሰዓት ፕሮግራማችሁን መቀየር ወይም አልመጣም ብሎ ማለት ተጠሪ ስትሆኑ ማለት ነው። የእውነት ለጠሪ ለጋባዥ በጣም ነው የሚያናድደው። በቃ ማትችሉ ከሆነ እንትናችሁን አይታችሁ እስኬጁላችሁን አይታችሁ ከሳምንት በፊት ከተጠራችሁበት ጊዜ ጀምሮ ማለት ነው የዛን ጊዜ አይታችሁ ባሉት በተከታታይ ባሉት 2-3 ቀን ውስጥ መናገር መቻል አለባችሁ። ከ15 ቀን በፊት የተጠራችሁ ከዛ በሚቀጥሉት 2 ቀናቶች ውስጥ አይታችሁ አትችሉም፣ ደውላችሁ አንችልም። እንደውም በውጭው ዓለም እኔ ለምሳሌ ባለው በግሪክ ሀገር አንዳንድ ሰዎች ምን ያደርጋሉ መሰላችሁ? ከቀሩ ስለጠራችሁኝ አመሰግናለሁ፣ ባለመገኘቴ አዝናለሁ ብለው አበባ ሁሉ የሚልኩ ሰዎች አሉ። እንግዲህ ቀርተው እንኳን ነው የምላችሁ ስጦታ በሌላ ቀን ድግሱ ካለፈ በኋላ ወይም የድግሱን ቀን ሊሆን ይችላል የሚልኩ ሰዎች አሉ። እንደው ያንን ሁሉ እናርግ እዛ ጥግ ድረስ እንሄድ ብዬ ቢደረግ ቆንጆ ነው እናርግ ማለት ሳይሆን፣ ነገር ግን ደግሞ መቼም ቀደም ብሎ መናገር ምንም የሚያግደን ነገር የለም አይደለም። ራሴን አሞኝ ቀረሁኝ ብርድ ብሎ ቀረሁኝ ምናምን ከምንል ይልቅ
የምንወስደውን ነገር ወስደን ፓናዶላችን ዲፖናችን ወስደን ወደ ምንድነው ወደ ድግሳችን ሄደን ያው መታደመሻል አለብን ማለት ነው። ስለዚህ በመጨረሻው ሰዓት እንትናችሁን ፕሮግራማችሁን አትቀይሩ ተጋባዥ ስትሆኑ። በሶስተኛ ጥብ ይዤ የመጣሁት ሰው አስከትሎ መሄድ። ሰው አስከትሎ መሄድ ለጠሪው አይደለም ችግሩ። እርግጥ ነው ጋባዡም ቢሆን ድንገት ሰው ይዛችሁበት ስትሄዱ እንግዲህ ሆቴል ከሆነ የአንድ ሰው ወጪ ሌላ ይጠብቀዋል ማለት ነው። እንግዲህ ከፕሮግራም ውጭ ነው ማለት ነው። ምንም ጥያቄ የለውም፣ ያም ስህተት ነው። ነገር ግን ደግሞ ላስከታዩና ለተከታዩዋ የእውነት ነው የምላችሁ በጣም ምንድን ነው በጣም ጥሩ ቀን አይሆንላቸውም እና በጣም ቆንጆ ነገር አይደለም ልበላችሁና እኔ አንድ ጓደኛዬ አስከትዬ ብሄድ እዛ ቦታ ጋር ምንድን ነው ታዳሚ እኔን ነው የሚያውቀው ወይም የማውቃቸው ሰዎች ይኖራሉ። እሷ ደግሞ ብቻዋን ናት፣ የዚህ ግሩፕ አይደለችም፣ አታውቃቸውም። ስለዚህ ምንድን ነው የሚሆነው መሰላችሁ? እኔ መሀል ቤት ነው የምሆነው። ድግሱንም መካፈል አለብኝ፣ ከታዳሚዎቹ ጋር አብሬ መታደም መጫወት ሀሳብ መቀየር አለብኝ። በዚህ ጋር ደግሞ ብቻዋን ያለች አንዲት ጓደኛ አብራኝ ያለች ማለት ነው። ስለዚህ እሷንም እንዳይደብራት መጫወት አለብኝ ማለት ነው። ስለዚህ ከሁለት ምንድነው ያልሆነ ነው የምሆነው። ተከትላም የመጣችሁ ማለት ነው በቃ በጣም ነው የሚያሸማቀቀው። ምንም ጥያቄ የለውም። ብቸኝነት ይሰማታል፣ ቀኑ ይረዝምባታል። እንሂድ ትላት ትችላለች። ለምሳሌ እኔ ኮንኩኝ እንሂድ ትላት ትችላለች ማለት ጥሩ አትሞስፌር ጥሩ ሁኔታ ስለማይመጣ እንደው በፍጹም በፍጹም ተከታዮችን ባትከተሉ አስከታዮችን ማስከተላችሁን ብታቆሙ ብዬ እላለሁኝ። እንደ አራተኛ ነጥብ ይዤ የመጣሁት በልቶ መሄድ ነው። አሁን እዚህ ጋር እንዴ ልትቃወሙ ትችላላችሁ። እንዴ እኛ ድግስ ጠርተን እንዴት ነው በልተን የምንሄደው ልትሉ ትችላላችሁ። ጥገቡና ሂዱና እዛ ድግሱ ላይ እንደው መልኬ በቃ ያን ጨዋታ አላለ እንደዚህ አይ ምናምን እንደሱ በሉ አላልኩም። ነገር ግን በልታችሁ መሄድ አለባችሁ ስል ባዶ ሆዳችሁ መሄድ የለባችሁም ማለቴ ነው። ለምሳሌ ልበላችሁና በር ላይ ኮክቴል ካለ ብዙ ጊዜ የሚደረግ ማለት ነው ያጋጥማል። እሷን አንስታችሁ በባዶ ሆዳችሁ ቀመስ ብታረጉ ሊረብሻችሁ ይችላል። ስለዚህ ሆዳችሁ ሊላወስ ነው ማለት ነው። ያ ነገር እንዳይሆን እንግዲህ በልቶ መሄድ ይጠቅማል ማለት ነው። አይ እኔ ባዶ ሆዴ ነኝ አልበላም አልጠጣም የምትሉ ከሆነ ማለት ነው፣ አልጠጣም ለማለት ፈልጌ ነው። አልጠጣም ብላችሁ የምትሉ ከሆነ እርሃብ ደግሞ ቀን አይሰጥም አይደለም። በቃ ሰው እየጠጣ ነው እየተዝናና ነው፣ እናንተ ግን አልጠጣም ይደብራችኋል። አልጠጣም ብላችኋል፣ ሆዳችሁ ባዶ ነው፣ ይርባችኋል፣ ታቆርፋላችሁ። እኔ አቆርፋለሁ ሲርበኝ፣ የእውነቴን ነው የምላችሁ ፊት ሁሉ ነው የሚቀየረው። ስለዚህ እንደዛ አይነት ነገር ይከሰታል ማለት ነው። ያ ነገር እንዳይሆን እንግዲህ በልቶ መሄድ አለባችሁ። አሊያም ደግሞ ምን ይሆናል መሰላችሁ፣ ጠረጴዛ ላይ የሆነ ምግብ የሚያዘጋጁ ሰዎች አሉ አይደለ? ዳቦና ምናምን ባለፈ ቁጥር ማለት ነው አይናችሁ ክርትት ነው የሚለው። በቃ እዛች ጋር የሚሄዳችሁ ቁንጥር፣ እዛ የሚሄዳችሁ ቁንጥር፣ ቁንጥር አድርጉና ቀማምሱ ነው የሚላችሁ። ያ ደግሞ የእውነት ጨዋነት የጎደለው ነው እና ጥሩ ነገር ነው ብዬ አላስብም። ስለዚህ ትንሽዬ ነገር ቤታችሁ በልታችሁ ከዛ በኋላ እዛ የተጠራችሁበትን ምሳም ከሆነ እራትም ከሆነ በስነ ስርዓት ቁጭ ብላችሁ ትበላላችሁ ማለት ነው። ስለዚህ ከቤታችሁ ሳትበሉ ወደ ድግስ ቤት እንዳትሄዱ የሚል ነው። በአምስተኛ ደረጃ ባዶ እጅ መሄድ። ባዶ እጅ መሄድ ጥሩ ነው ብዬ አላስብም። እኔ ከሌለ ችግር የለው ማለት እና ከሌለን ድግስ ልንቀር ነው እንዴ? ጠሪ አክባሪ ነው ልትሉ ትችላላችሁ። ልክ ናችሁ። እኔ ስለሌለው ሰው ምንም ስለሌለው ሰው አይደለም እያወራሁ ያለሁት እንዴት መሰላችሁ፣ ለማድረግ ትንሽ ነገር ለማድረግ የማይተናነስ ነገር ግን ደግሞ ያላስብበት ብዙዎቻችን እኮ አንዳንድ ነገሮችን ስለማናስብባቸው ነው እንጂ ያን ያህል አስቸጋሪ ሆኖ አይደለም። ጥቃቅን ነገሩ ሳናደርግ ስህተት ሆነን የሚቆጠሩብን ማለት ነው። ስለዚህ ስትሄዱ ማለት ነው የሆነች ነገር ቢቻለን እዛ ጠረጴዛ ላይ ሊሆን የሚችል ለምሳሌ ትንሽ የጣፋጭ ነገር ሊሆን ይችላል ጠረጴዛ ላይ የሚቀር ትንሽ የአበባ ልትሆን ትችላለች። በቃ የፈለጋችሁትን ጠርሙስ ወይን ሊሆን ይችላል። በቃ እናንተ ያንን ቦታ ይመጥናል ብላችሁ የምታስቡትን ነገር ብትፈልጉ ከእጃችሁ የተሰራ ብትፈልጉ የተገዛም ሊሆን ይችላል ይዛችሁ ብትሄዱ የእውነት ይሄ እንትኑ እቃው ሳይሆን እቃ ይሄ ምንድነው መለዋወጡ ሳይሆን የእናንተ ስጦታ ሳይሆን የሆነ ቤተሰባዊነት እኔም እዚህ ተሳትፍ ያለው አይነት ነገር ገብቷችኋል አይነት ነገር እንዲሰማችሁ ያደርጋችኋል። ለምሳሌ ብላችሁ ግብዣው ላይ የእናንተ ይዛችሁ ጣፋጭ ቀርቦ ሲበላ ስታዩ ደስ ይላችኋል። እናንተ በቃ የሆነ ነፃ ነገር ያደርጋል ደስ ይላል ብቻ። ለማንኛውም በነገራችን ላይ ያው ቤተሰቦቻችንም ያደርጋሉ
ይሄ ዘመን አይነት ያመጣው ነገር አይደለም። እኔ በደም ነው በደም አስተውሳለሁ። ድግስ ሲጠሩ በሰውሻችን እኮ የሆነ ድሮ እንደውም እኔ አሁንም ተሻሽሎ እንደውም ሌላ ነገር ይዞ ይላሉ። ግን የሆነ ነጭ አረቄ ይዞ ይሄዳሉ። እንትን ትባላለች፣ ቀንዶ ምትባላለች። ሸጎጥ አርገው ነው ያስተውሳለሁ። በእውነት ነው ምላችሁ። ቤት ሲመረቅ ሲጠሩ የቤት ዕቃ ይዞ ይሄዳሉ። ሌላው ቀርቶ አርባ ሰማንያ ሙታ ሞቴ እንደዚህ የሚጠሩ የሀውልት ምርቃት እንኳን ሲጠሩ ወይ ማህበር ሊሆን ይችላል ሲጠሩ ራሱ ድግሱ ከመድረሱ በፊት ማለት ነው፣ ከአንድ ቀን በፊት ሊሆን ይችላል፣ ከሁለት ቀን በፊት ሊሆን ይችላል፣ የእንጀራ ማስጋገሪያ ምናምን ብለው እኮ ብር ይሰጣሉ ቤተሰቦቻችን አይደለም። ይሄ እውነት ከተሳሳብ እኮ አረሙኝ። እውነቴን ነው የምላችሁ፣ ያደርጋሉ ቤተሰቦቻችን። እንደውም አሁን ዘመናዊ ሆነው ሌላ ነገር ደግሞ አሻሽሎት ሁሉም በአቅሙ እየፈቀደን ያደርጋል። ያው የማይችል እንግዲህ አይችልም። እሱ ምን ስለ እሱ አይደለም እያወራ ያለሁት፣ ትረዱኛላችሁ ብዬ አስባለሁ። ስለዚህ ባዶ እጅ ባንሄድ ድግስ ላይ ብዬ እላለሁ። በስድስተኛ ደረጃ ያቀረብኩትኝ ወይም ስድስተኛ ነጥብ እንዲወራ የፈለኩት ምንድን ነው መሰላችሁ? የምናወራው ማወቅ ብዙ ሰው በተሰበሰበበት ቦታ የእውነት ነው የምላችሁ በጣም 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 ትልቅ ነገር ነው። ፓርቲ ይሁን ምንም ብቻ ይሁን ግብዣ እስከሆነ ድረስ ግብዣ እንግዲህ ምንድን ነው አላማው? መብላት መጠጣት ብቻ እኮ አይደለም አይደለ? አላማው መደሰት ነው። ስለዚህ ልበላችሁና እኔ መስሪያ ቤቴ ችግር ካጋጠመኝ ስለ መስሪያ ቤቴ ችግር እዛ ጋር ማውራት አለብኝ ብዬ አላስብም። ምክንያቱም መደሰት አይደለም ሁሉም ሰው መደሰት አለበት። በእኔ ችግር ምክንያት የእኔ ችግር አስተዛዛኝ ሆኖ ድግሱ መረበሽ የለበትም። እዛው ጋር በሚደረግ ነገር ለምሳሌ ከባላችሁ ጋር ሊሆን ይችላል፣ ከጮኛችሁ ጋር ቦይፍሬንድ በሉት ምን በሉት በቃ የፈለጋችሁትን በሉት። ግን እዛ ጋር በሆነ ነገር አጠፋ ብላችሁ በቃ እዛ ጋር ተካራ መፍጠር አለብን ብዬ አላስብም። አጠፋም አላጠፋም በተቻለ መጠን ብላችሁ እንዲህ ተስተካከላችሁ ዋጥ አርጋችኋት ችግራችሁን በሆዳችሁ ይዛችሁ እቤታችሁ መታችሁ እቤታችሁ መነጋገር ያለባችሁ እንጂ ከማናቸውም ቅርባችሁ ከሆኑ ሰዎች ጋር እዛ ጋር ምንም አይነት ችግር መፍጠር የለባችሁም። ሌላ ደግሞ የማይነሱ እንትኖች አሉ፣ ጉዳዮች አሉ። ለምሳሌ ፖለቲካ ልበላችሁና በጣም ደግሞ አንዳንድ ሰዎች አሉ፣ ይሄ ኳስ ምናምን እነኚህ ፋናቲክ የሚያደርጉ ነገሮች አላለ። ይሄ ምንድን ነው በሰው ህይወት ውስጥ በጣም እንደሚገቡ ነገሮች፣ እንደዚ አይነት ነገሮች በእውነት ነው የምላችሁ፣ እንደዚህ አይነት ቦታ ላይ ጠረጴዛ ላይ ባታወሩ፣ ከማንም ለምን ምኑንም ያህል አታውቁትም ባታወሩ በጣም በጣም ቆንጆ ነው። መወራትም የለበትም የፖለቲካ ምናምን ምናምን የእግር ኳስ ምናምን በቃ ይሄ ምክንያቱም ሳታውቁት የምታውቁት ሰው ሲቀየር ታዩታላችሁ። ይሄ በጣም ትንሹ ነው። በቃ ይሄ እንዴት ይላል ማይነኩ ምንድነው ማይወሩ ኢሹዎች ናቸው። እንደዚህ አይነት ነገር ሰው በተሰበሰበበት ቦታ አይወራም፣ ምክንያቱም ህይወታችሁም ሊያስከፍላችሁ ይችላል። ቀላል ነገር አይደለም። ስለዚህ የምናወራው ማወቅ አለብን በተቻለ መጠን። እዛ ጠረጴዛ ለምሳሌ ጠረጴዛ ላይ አምስት ሰው ካለ አምስቱንም ሰው ሊያሳትፍ የሚችል ስላለ ነገር ኖርማል ነገር ስለጠቅለል ስላለ ነገር በቃ ይሄ ግላዊ ያልሆነ ነገር ገብቷችኋል። እንደዚ አይነት ነገሮች እና ሰውን ሊያስቀይሙ የማይችሉ ነገሮችን መነጋገር ማውራት መቻል አለብን ማለት ነው። ሌላው ደግሞ በምንም ተአምር የምናወራው እናውቃለን ማለት ይሄ እንደዚህ ምናምን ነገር ማለት የለብንም። በቃ ሁል ጊዜ ስናወራ ጠረጴዛ ላይ ጮክ ብለን ማለት ሰው መረበሽ እዛኛውን ጠረጴዛ መረበሽ ማለት ሳይሆን ይሄ ከጎን ያለው ሰው ቢሰማ ምንም ችግር የሌለው ነገር። አንዳንድ ጊዜ እኮ ከጠረጴዛም ላይ ካለው ሰው እኮ የሆነ ሰው ጋር ሞቅ ያለ ወሬ ልትይዙ ትችላላችሁ አይደለ? ነገር ግን ሌላኛውን ቢሰማ ሌላኛውን ቢሳተፍ ምንም ችግር የማመጣ ነገር። እንደዚህ አይነት ወሬ እንደዚህ አይነት ጨዋታዎች ነው መጫወት ያለብን። በሰባተኛ ደረጃ ስትወጡ አመሰግናለሁ ብላችሁ መውጣት ነው ያለባችሁ። አመሰግናለሁ ብለን ይህንን ችግር ብዙ ጊዜ የሚፈጥሩት ብዙ ጊዜ ወንዶች ናቸው። እንግዲህ ወንዶች ካጠፋው ይቅር በሉኝ፣ የምሬን ነው። ካየሁት አንጻር ነው የምነግራችሁ። አንዳንድ ጊዜ አለ ስትሩት የሌለ ሰው አጋጥሟቸው አቅም ድግስ ላይ የእውነት ነው የምላችሁ፣ እንዲህ ስልብ የሚል የምር ነው የምላችሁ። እሺ እንትና ስትሉ ከሆነ የሆነ ሰዓት ላይ ነበረ ግን ስትጠይቁ
አቅድም እዛ ጋር ውጪ ይላችኋል የሆነ ሰው ስልክ ሲያወራ አይቼው ነበር ይላችኋል። ከዛ ሌላኛው ደግሞ ኦይ እሱማ መኪናውን ሰስቶ እኮ ሄደ ይላችኋል፣ ከግማሽ ሰዓት በፊት ነው ይላችኋል። እና እንደዚህ አይነት ሰዎች አሉ በቃ ነበሩ ግን ሳይታው ሹልክ ብለው የሚወጡ ሰዎች አሉ። ለምን እንደሆነ አላውቅም። እና እርግጥ ነው ምንድን ነው አስቸኳይ ነገር ሊኖራችሁ ይችላል፣ ግን ለሁሉም ሰው መናገር አይጠበቅባችሁም፣ ለታዳሚው ጠቅላላ መናገር አይጠበቅባችሁም። ለባለቤቶቹ ግን ለጋባዦቹ ልትናገሩ ግድ ነው። ስለጠራችሁኝ አመሰግናለሁ። ጥሩ ጊዜ ነበር ያሳለፍኩትኝ። ጉዳያችሁ ማለት የምትሄዱበትን ጉዳይ መናገር ካለባችሁ በዚህ በዚህ ጉዳይ ምክንያት ልሄድ ነው። መናገር ደግሞ ከሌለባችሁ በቃ ግድ አይደለም ሁሉንም ሚስጥራችሁ ልትናገሩ፣ ግን አስቸኳይ ነገር ገጥሞኝ ነው ስለዚህ አመሰግናለሁ ብላችሁ እንደዛ ነው እንጂ መሄድ ያለባችሁ። እንደዚህ እንደው ሹልክ ብላችሁ መሄድ አግባብ ነው ብዬ አላስብም። በስምንተኛ ደረጃ ደግሞ ምንደው ሳ ልክ ስንመጣ ሰዓት እንዲከበር እንዳል ሁሉ ስንወጣ ሰዓት ማክበር መቻል አለብን። የእውነቴን ነው የምላችሁ። እኛ በበነጋታው ስራ ስለሌለን፣ እኛ ስንሄድ ቤታችን የሚያጫውት ስለሌለን፣ ሴት ላጤ ስለሆንን፣ ወንድ ላጤ ስለሆንን ምንድን ነው መደበሪያ ማድረግ የለብንም የሰው ድግስ። በእውነት ነው የምላችሁ። የተጠራ ነው እንዴት ነው ለምሳሌ ልበላችሁና እራት ከሆነ ግብዣው ከስድስት ሰዓት እስከ 8 ሰዓት ከሆነ በኢትዮጵያ አቆጣጠር እንዴት ነው 12 ሰዓት እስከ ምሽቱ 2 ሰዓት ከሆነ ማለት ነው። በቃ ያንን ሰዓት ያለው ሂደት የምግቡ የጣፋጩ የምናምኑ ሂደት እስከሚያልቅ እናርግና እስከ 8 ሰዓት እንቆይና ከዛ በኋላ እንደ ድግሱ ሞቅታ እንዴት ነው እንደ ድግሱ ድባብ ነው የምንቆየው። ሰዓት ልክ የሆነ ነገር ቀዝቀዝ እያለ ይመጣል አይደለ? መዳከም ነገር ሲታይበት የእውነት ነው የምላችሁ፣ የመጨረሻ ወደ ቤታችን ሂያጆች መሆን የለብንም። ብድግ ብለን ፖርሳችን ይዘን ቆታችን ጠቅልለን ከዛ ቤት መውጣት ነው ያለብን። የኢትዮጵያም ድግስ ቢሆን ይታወቃል ማለት ምንም እንኳን የራት ግብዣ የምሳ ግብዣ አለ፣ ምክንያቱም እንደዚህ ገደብ የለውም አለ የሀገራችን ድግስ። በ12 ሰዓት ላይ የምናደርገው የራት ግብዣ ላይ ወይም ደግሞ ከቀኑ 6 ሰዓት የምናደርገው የምሳ ግብዣ ላይ ነው የሚለው እንጂ በዚህ ሰዓት ያልቃል የሚል ሰዓት ገደብ የለውም አይደለ? እንደዛም ቢሆን እንደነገርኳችሁ የድግሱን ድባብ አይታችሁ ልክ ሞቅ እንዳለ ድግሱ ይሄ ያለው ነገር ሞቅ ያለው ነገር እየረገበ ሲሄድ ማለት ነው፣ የዛን ጊዜ በቃ ደውል ነው ማለት ነው፣ ክሊክ ወደ ቤት መሄድ አለብን እንጂ በቃ እንደነገርኳችሁ እኔ ስራ ስለሌለኝ በነጋታው ተኝቼ ላለው ምናምን ብዬ የሰው ቤት ሄጄ ቁጭ ብዬ ሰዎቹ ሀያሉ በእውነት መቀመጥ አለ ምንድን ነው ስሙ እኛ መጠባበቅ አለባቸው ብዬ አላስብ። ምክንያቱም ደጋሾቹ ምናልባት እንደ ትላንትና አልተኙ ይሆናል፣ ለሁለት ለሶስት ሰዓት ይሆናል የተኙት። ምናልባትም ከዛም በላይ ማለት ከሁለት ቀን በፊት ምናምን በጣም ቢዚ ሆኖ ነበር፣ የተስተካከለ እንቅልፍ አይኖራቸውም። ስለዚህ በተቻለ መጠን እንደነገርኳችሁ ሰዓታችንን አክብረን ወደ ቤታችን ነው መሄድ ያለብን ማለት ነው። እንግዲህ ዛሬ ይዤላቸው የመጣሁት ተጋባይ ስንሆን ብናስተካክላቸው ብዬ ያሰብኳቸውን ጠቃቅን ነገሮች የማናስብባቸውን ነገር ግን ደግሞ ብናስተካክላቸው እኛ ህይወት ላይ ጥሩ ነገር ሊፈጥሩ ይችላሉ ብዬ ያሰብኳቸው ነገሮች ነው። ጋባዥ ደግሞ ስንሆን፣ ደጋሽ ደግሞ ስንሆን ምን ማድረግ አለብን የሚለውን ነገር የምትፈልጉ ከሆነ እዚህ ቪዲዮ ስር አስተያየታችሁን ጻፉልኝ፣ በሌላ ጊዜ ይዤላችሁ እንድመጣ ማለት ነው። በተረፈ ደግሞ አዲስ ሆናችሁ ቻናሌ እንግዲህ አንዳንዴ እንዲህ ጣል ጣል እያደረገ እንዲያት ነጥቦችን ላ ደግሞ የተለያዩ ምግቦችን በእኔ ቻናል ይተላለፋል። ስለዚህ ቻናሌን ሰብስክራይብ እያደረጋችሁ የዚህ ቻናል ቤተሰብ ሁኑ ብዬ ላለሁኝ። የሰራቱን ደግሞ ካደነቃችሁ ፕሮግራሜን ከወዳችሁ ላይክ ማድረጋችሁ እንዳትረሱ። ለወዳጅ ወገኖቻችሁ፣ ዘመዶቻችሁ፣ ጓደኞቻችሁ ሼር አርጉ ሌሎች ሰዎችም እንዲጠቀሙበት። በተረፈ በሌላ በቆንጆ ፕሮግራም እስከምንገናኝ ደግመን ሰላም ሁኑልኝ። ባይ ባይ።